السلام عليكم ورحمة الله وبركاته. تكبراتشو نايتو دداتشو يهارو مدابت سبوش بالم دراخوناتشو پروغرامانشن متكتاتلون اللو بيالاتشو بثي عالم دارتشا سلام تاتشن درسهاتشو بيتغرائي كل الرسل مدناب هونتشو مألك تمام لم جم راكزي يه قرآن وددر ليك كهير مونو تغلس يعني شارات متوار بمستنيوم تالاكو نيرا مدانور مكنيات ومارك بيتغرائي كل الرسل منا قدوش كفتنيا مكربيت كأنوار أمست على ما كافية نقد بروموتر قارب من التبابر القرآن أسفل لاجي النت بميل مريكا بتقرأي كل رأسة كتما مألة يقرآن ردر أن دمي كادم بزاري ولات ببلالو الحابش هاد دارش بساتو تمقلش عطنا غروة اللم وردرو بلقزيو بمألة كتما نازوريا يميا كالل سيهون بكتا يدقم ملاو تقرأين يميا تك ألل وردري ما زقاجتك أرمنور ومان ستوال وردرو مرميا شو كسبات اسكا حيا مست يالو ما ننيوم شلو تغلا شو خلو ما ودادر ندمي شلو يتقلز اسيهون وردرو يمي كاد بتك أن ودفت ندمي نقرم تقلسوال يه بكللو لمجمريا غزي ميكادوني قران وددر يا كبابيو مسلم حبرسب انديوت بممزغب انديودادر طري قربوال نغاريوچنا بالحبطوچ اندهم اهل الحيروش دغمم وددرون يدغفو زند يوددرو ازغاجوش طري قربوال بسم الله الحمد لله والصلاه والسلام على رسول الله صلى الله عليه وسلم بمجمريا درجه نزي مدرك اندندرس يا درغن تعلق جيتاچنا الله سبحانه وتعالى مسغانا نادرسالوي የዘንድሮ የታላቁ ረመዳን ወር የ1445 ሂጅራ 2016 ዓመተ ምህረት ምክንያት በማድረግ የመጀመሪያው ዙር የቁርአን ውድድር በትግራይ ክልል በመቀሌ ከተማ ላይ እንዲዘጋጅ ለመግለጽ እንወዳለን። ድርጅታችን አንዋር 5 ዓለም አቀፍ ንግድ ፕሮሞተር እና ሐፈሻዊ ቤት መክሪ ጉዳያት እስልምና ትግራይ አብሮ በመተባበር የቁርአን አስፈላጊነት በሚል መሪ ቃል ከአንድ ሺህ ወራት በላይ በላጭ በሆነ የታላቁ የረመዳን ወር ውስጥ የመጀመሪያ ዙር የቁርአን ውድድር የምናዘጋጅ በመሆኑ ስንገልጹሉት ታላቅ ደስታ ይሰማናል። በዚህ አጋጣሚ በመላው ክፍለ ዓለማት ለምትገኙ ሙስሊም ወንድሞቻችንና እህቶቻችን እንኳን ለታላቁ የረመዳን ወር መግቢያ 1445 ሂጅራ በሰላም አደረሳችሁ። ረመዳን ከሪም ለማለት እንወዳለን። ቁርአን ለመወዳደር የሚሹ ማንኛውም በአካባቢ የሚኖሩ ሙስሊሞች እድሜያቸው ከ7 እስከ 25 የሆነ ሁሉም በትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ዋና መስሪያ ቤት በመገኘት ምዝገባ እንዲያከናውኑ ጥሪ ቀርቦላቸዋል። በቁርአን ውድድሩ ከአንደኛ እስከ አምስተኛ ደረጃ ለሚወጡ ተወዳዳሪዎችም በተለያዩ ዓለም አቀፍ የቁርአን ውድድሮች ላይ ተሳታፊ የሚሆኑበት እድል እየተመቻቸ መሆኑን በመግለጫው ተነግሯል። ቢስሚላህ በመቀሌ ከተማ የሚገኙትን አብዛኛው መስጊዶችን መድረሳዎችን የተለያዩ ማስተዋቂያ ዘዴዎችን በመጠቀም ስናስተዋውቅ የቆየን ሲሆን በየመስጊዱ በየመድረሳው የሚገኙ ለመወዳደር ፍላጎትና ችሎታ ያላቸው እድሜያቸው ከ7 አመት እስከ 25 አመት ድረስ የሚሆኑትን ወንዶችና ሴቶች ሐፊዘል ቁርአኖች መመዝገብና መወዳደር እንዲችሉ እንዲሁም የመመዝገቢያ ቦታ ኦር ቢሮ የክፍል እስልምና የክልሉ እስልምና ጉዳያት ያመቻቸልን ሲሆን በሐፈሻው ቤተ ምክሪ ጉዳያት እስልምና ትግራይ በሚገኘው ህንጻ ቢሮ ቁጥር 05 እንዲመዘገቡ ያደረገን ሲሆን ምዝገባው የሚያልቅበት ቀን እስከ የካቲት 25 2016 ዓመተ ምህረት ድረስ መሆኑን በዚሁ ገልጻለሁ። እንዲሁም የውድድሩን ቀንና ቦታ በሶሻል ሚዲያዎቻችን በሶሻል ሚዲያዎች ገጾቻችን የመጀመሪያ ዙር የቁርአን ውድድር በመቀሌ ከተማ በሚል ስሞች አስፈላጊ መረጃዎችን የምናሳውቅ መሆኑን ከወዲሁ ለመጠቆም እንፈልጋለን። ለጀመርነው የመጀመሪያ ዙር የቁርአን ውድድር ስኬት ላይ እንድንደርስ በሀገር ውስጥም በሀገር ውጭም የምትገኙ የሚመለከታችሁ አካላት፣ ተቋማት፣ አህለል ኸይሮች፣ ሙኸራን፣ አሊሞች የበኩላችሁን አስተዋጽኦ እንድታደርጉ መልካም መልእክቴን አስተላልፋለሁ። በእስካሁኑ ጉዟችን ድጋፋችሁና ትብብራችሁን ስንጠይቅ በቻላችሁ ታቅምና በተለያዩ ነገሮች ስታግዙ ስትተባበሩን የነበራችሁ ወንድምና እህት ወንድሞቻችንና እህቶቻችን እና እንዲሁም አጋር ድርጅቶቻችን ያደረጋችሁልን ድጋፍ በታላቁ የረመዳን ወር ስም ልናመሰግናችሁ እንፈልጋለን። በመጨረሻ በሐላል ንግድ ዘርፍ የተሰማራችሁ ባለሀብቶች በዚሁ የቁርአን ውድድር ምርቶቻችሁንና አገልግሎቶቻችሁን በማስተዋወቅ ውድድሩን እንዲበረታታና ከትውልድ ወደ ትውልድ እንዲሸጋገር በአላችሁ አቅም እንድትተባበሩ በትህትና እንጠይቃለን። የቁርአን አስፈላጊነት ለሁላችንም የሚመለከት ስለሆነ
እድሉን እንጠቀምበት ላለው ተምብለን የተለያየ ፕሮሞሽን ስራዎች በየክልሉ በየመስጊዱ በየመድረሳው በተለያየ ባነርና ስቲከሮች እየለጠፈን በደብዳቤ እየላክንላችሁ የተነዘገቡ ይገኛሉ። የውድድሩ ሁኔታ አጠቃላይ የእስልምና ጉዳይ ክልል መንግስት ትግራይ ጽፈት ቤት ነው ሃንድል የሚያደርገው። እኛም እዚህም ያሉት ስራዎች ላይ የፕሮሞሽን ስራው የኮርዲኔሽን ስራዎች ላይ እንሰራለን። ሶ ቢቻል አላህ ከፈቀደልን እንደቅዳችን ከሆነ ይሄ ወር ከአንድ ቾር በላይ የበለጠ ይበልጣል። ስለዚህ ከአንድ እስከ 30 ባሉ ቀናት ውስጥ ቢሆን ለኛ ደስዋን እንችላለን። ስለዚህ በዚህ በሶሻል ሚዲያው ገጾቻችን ደግሞ እናስተዋውቃችሁ ወይም ደግሞ መረጃዎችን እናሰላልፍበት ይሆናል። የውድድሩ ቦታም ሰዓትም አደራሽ ቦታም የሚገለጽ ይሆናል ማለት ነው። ቢስሚላህ መርሐባ። ጥሩ ጥያቄ ነው። ይሄም በትግራይ ክልል ነው የታሰበው። አሁን ለዘንድሮ በመቀሌ ብቻ አካባቢውና መቀሌ አካባቢ ያሉት ነዋሪዎች ችሎታ ያላቸው ከ7 አመት በላይ እስከ 25 አመት ባሉት መሳተፍ ይችላሉ፣ መወዳደር ይችላሉ። በሁሉም በሐፊዘል ቁርአኖቹም ያሉት በሐፊዞቹም ያሉት የሚያካትት ይሆናል ማለት ነው። ቀጣይ ግን ኢንሻአላህ አላህ ከፈቀደልን መላው ትግራይ የተውጣጡ ይሆንና ከአንድ እስከ 5 ለሚወጡ ሽልማቶቹን አዘጋጅተናል። እነዚህም ትግራይ ወክሎም ሌላ ሀገራት በኢንዶኔዥያ፣ በኳታር፣ በዱባይ በተለያየ ሀገራት በየአመቱ የቁርአን ውድድር ፕሮግራሞች አሉ። እዛ ላይ የሚሳተፉበት ኦፖርቹኒቲ ያመቻችን ነው። ስለዚህ በዚህ መልኩ ነው የምንሄደው ማለት ነው። ለዘንድሮ ግን በመቀሌና አካባቢዋ ብቻ የቁርአን ውድድሩ እንደ ጅማሮም ብዙ የሚጎለን ነገር ሊኖር ይችላል። የሚመለከታቸው አካላትም ባለሙያዎቹም ምሁራንም ዓሊሞቹም የተካተተበት ስራዎች መሰራት አለበት። መተጋገዝ አለብን። የመጀመሪያ ስራ ነው። የመጀመሪያ ዙር ውድድር ፕሮግራም ነው። ስለዚህ በሀገር ውስጥም ያላችሁ በውጭ ሀገርም ያላችሁ የሚመለከታችሁ አካላት ይህንን ለሁላችን ግዴታም ስለሆነ የዲኑ ጉዳይ የቁርአኑ ጉዳይ ተባብረን እንዲቀጥል ማድረግ የሁላችን ኃላፊነት ይመስለኛል። አመሰግናለሁ። ሀሩን ሚዲያ በቦታው ተገኝቶ ያዘጋጀው ልዩ ዘገባ ይህን ይመስል ነበር። ስለተከታተላችሁን ምስጋናችን እያቀረብን እዚህ ላይ እናበቃለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።